የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዚደንት፣ የኢትዮጵያ አብያተ ክርስቲያናት ኅብረት ፕሬዚደንት በጋራ እዚህ መጥተው ጸሎት ለሕዝባቸው እንዲያስጀምሩ እንዲለምኑ ወደዚህ ጋብዛለሁ። በጋራ ወደዚህ እንድትመጡ እግዚአብሔር በተቀደሰ መቅደሱ አለ። ዙፋኑም በሰማይ ነው። አዝነው ለምናዘዙት ኃጢአታቸውን ይቅርላቸዋል፣ ጸሎታቸውንም ያዳምጣል። ስለዚህም ወደ ጸጋው ዙፋን ቀርበን አምላካችንን ምሕረት እንለምነው። ከእግዚአብሔር ቃል አንብበን እንጸልያለን። ዮናስም ወደ ከተማይቱ ገብቶ የመጀመሪያውን ቀን ከተጓዘ በኋላ ነነዌ በአርባ ቀን ውስጥ ትገለበጣለች ብሎ አወጀ። የነነዌም ሰዎች እግዚአብሔርን አመኑ፣ ጾምንም አወጁ። ሰዎቹም ሁሉ ከትልቁ እስከ ትንሹ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ በደረሰ ጊዜ ከዙፋኑ ወረደ፣ ልብሱንም አወለቀ፣ ማቅም ለብሶ በአመድ ላይ ተቀመጠ። ከዚያም እንዲህ ሲል በነነዌ አዋጅ አስነገረ። ከንጉሡና ከመሳፍንቱ የወጣ አዋጅ፣ ማንም ሰው ወይም እንስሳ፣ የከብት መንጋ ሆነ የበግ መንጋ ምንም ነገር አይቅመስ፣ አይብላ፣ ውሃም አይጠጣ። ነገር ግን ሰውም ሆነ እንስሳ ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ። ሰዎችም ሁሉ ክፉ መንገዳቸውና የግፍ ሥራቸውን ይተዉ፣ እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እግዚአብሔርም ምን እንዳደረጉና ከክፉ መንገዳቸው እንዴት እንደተመለሱ ባየ ጊዜ ራራላቸው፣ በእነርሱ ላይ ሊያመጣ ያሰበውን ጥፋት አላደረገም። አምላካችን አባታችን ቅዱስ እግዚአብሔር፣ በዚህ ስፍራ ያለነው የነነዌ ንጉሥ፣ የአሦር ንጉሥ በዮናስ ስብከት ተመልሶ አንተን በመፈለግ አገረ ሕዝቡ ሁሉ ከሕፃን እስከ አዋቂው ወደ አንተ እንዲጮህና እንዲጾም ባዘዘ ጊዜ ሊመጣ የነበረው ቁጣ እንደተመለሰ ከመንግሥታችን የበላይ ባለሥልጣናት ጀምሮ እስከ ተራው ሕዝብ ድረስ በአገራችን ላይ ያንጃበበውን አደጋ በማሰብ የኢትዮጵያ የአገራችን ኢኮኖሚ፣ የኢትዮጵያ የአገራችን የሕክምና አቅም ይህንን ደዌ ለመመለስና ሕዝባችንን በሕይወት ለማቆየት የማይቻለው መሆኑን በመገንዘብ የእምነት አባቶችና መሪዎች በአንድ ላይ ባንተ ፊት ሰውነታችንን አዋርደን እግዚኦ ማረነ ክርስቶስ ለማለት ይህንን ታሪካዊ የኢትዮጵያ ታሪክ ውስጥ የመጀመሪያው ምዕራፍ በዚህ ወረርሽኝ ምክንያት አንተ ስለፈለክ ስለከፈትክ ተመስገን። አምላካችን እግዚአብሔር ኢትዮጵያን ከፍ ልታደርግ የምትችል ከመጡ ወራሪ ኃይሎች ሁሉ እንደታደግ አሁንም ከዚህ ስውር ወራሪ ኃይል ልትታደግ የምትችል አንተ ብቻ መሆንህን የሚያውቁ መሪዎችን ስለሰጠህ እናመሰግናለን። ይሄ የትንሣኤያችን ጅማሬ ይሁን፣ ይሄ የፈውሳችን ጅማሬ ይሁን። በስምህ የተጠራው ሕዝብ ሰውነታቸውን አዋርደው ብጸልዩ ከሰማይ ሆኜ እሰማለሁ፣ ምድራቸውን እፈውሳለሁ፣ ኃጢአታቸውን ይቅርላለሁ፣ ምድራቸውን እፈውሳለሁ ባልከው ተስፋ ቃል ዛሬ ኢትዮጵያ አንተን በተስፋ ቃል ትይዛለች። ምድራችንን እፈውሳት። መሪዎች፣ እንደ አገር መሪዎች በዘመናት መካከል ስለበደሉት በደል እኛ ንስሐ እንገባለን። ስለፈሰሰው ንጹሕ ደም እኛ ንስሐ እንገባለን።
ስላለቀሱት እናቶች እንባ ባንተ ፊት የታየው ግፍ ካለ ዛሬ እንዲወድቅልን የልጅ የኢየሱስ ክርስቶስ ደም እንዲያስተሰርየው እንለምናሃል። ቤተክርስቲያን በበደለችው በደል እንናዘዛለን። በደልና ግፍ ተገኝቶብን ቢሆን እንደነነዌ ሰዎች በአመድ ላይ እንቀመጣለን። ማቀን ለብሳለን። ትውልዳችን እንድድን ያንተን ፊት እንፈልጋለን። ፊትህን ብፈልጉ እመለሳለሁ ብለሃል። ወደዚች ወደ ተስፋይቱ ምድር ፊትህን መልስ። እግዚአብሔር ፊትህን መልስ። አንተ ፊትህን የመለስክላቸው ሁሉ ተፈውሰዋል፣ ተባርከዋል፣ ከፍ ብለዋል፣ ጠላቶቻቸውን አሸንፈዋል። አሁን ኢትዮጵያ ይህንን ጠላት ማሸነፍ የምትችለው ባንተ ፊት መመለስ ነው። ሞገስ ብናገኝ ብትሰማን አቤቱ ማረን። ወደ ሕዝብህ ተመልከት። መንገድ ላይ ስላሉት ሕፃናት እንድትራራ፣ የዕለት ጉርሳቸውን ለማግኘት አጥተው ለሚቸገሩ እንድትራራ፣ ቤት ሁሉ ብለን ስናዛቸው የሚበሉትን አጥተው በረሃብ ለሚያልቁ እንድትራራ፣ ያለምንም መድኃኒት ፈውስን ለምድራችን እንድትልክ፣ የኢትዮጵያን አየር፣ የኢትዮጵያን ድንበር፣ የኢትዮጵያን ምድር አሁን በልጅህ ደም ሸፍነ ፈውሳት። የታመሙ በዚህ በሽታ የተለከፉ ከሚጣሩ ከሚገጥማቸው ጣር በሽታ አሁን ይድኑ ዘንድ እንጸልያለን። ደግሞ ለመያዝ ኑሯችንና ባህላችን፣ አኗኗራችን፣ አካሄዳችን ያጋልጠናል፣ ማገዶ ያደርገናል ብለን እንሰጋለን። አንተ የሰጠህን መንግስት ኃላፊዎቻችን ይሰጋሉ። ማቅረብ የምንችል አቅርቦታችን ውስን እንደሆነ ያውቀናል። አንተ በኪነ ጥበብ በእውቀት እፈውሳለሁ ባልከው ተስፋ ቃል ህዝባችንን እፈውስ። ከተማውንና ገጠሩን እፈውስ። እኛ በፊት ይወድቀናል። እንደ አማኞችም ባለን ሃይማኖትና ባለን ጸሎት ስርዓት ሁሉ በፊት የምደረገውን የኢትዮጵያን ልጆች ጩኸት ስማ። እንደ ተስፋ ቃል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደምል ቃል ይኸውና ከመንግሥታችን ጀምሮ ከቤተ ክርስቲያን፣ ከመስጊድ ሃይማኖት መሪዎች ጀምሮ እስከ ተራው ሕዝብ በፊት ቆመናል። የኢትዮጵያ ደጆች ተጨንቀዋልና አሁን የተዘረጉ እጆችን ተቀበል። ምህረትን አድርገህ ባጭር ጊዜ ውስጥ ለዓለም ምሳሌ እስክንሆን ድረስ ታላላቆች በእውቀታቸው በጥበባቸውና በቴክኖሎጂያቸው ያልመለሱትን እቺ ታዳጊ አገር በአንተ ኃይል መልሳ በምስጋና አደባባዮችን እንድትሞላ፣ የምስጋና ዘይት በፊት እንዲፈስ እዚህ የቆምን ሁላችን በፊት ያለንና አስበን በመድኃኒታችን በኢየሱስ ስም ስማን። አሜን። በሙላው ዓለም ያላችሁ በዚህ በኢትዮጵያና በኢትዮጵያ ክልሎች ሁሉ ላሉ ወንጌላውያን አማኞች በዚህ ጊዜ አንድ ሶስት ጉዳዮችን ማሳሰብ ፈልጋለሁ። የመጀመሪያው ነገር ብዙ ጊዜ ኢትዮጵያኖች ተገቢ ያልሆነ ትምክት አለ፣ እኛን አይነካንም፣ እኛ ጋር አይደርስም። ያኔ በኤችአይቪ ጊዜም እንደዛ ሲባል ነበር። እኛ እንደ ማንኛውም ሰብአዊ ፍጡር ሰብአውያን ነን። ምንም እንኳን ቅዱሳት መጽሐፍት ስለኛ ቢናገሩ ሰዎች ነን፣ ቅዱሳት መጽሐፍት ስለነሱ የሚናገሩ ሌሎች ህዝቦችም አሉ። ስለዚህ በአንድ በኩል እመኑ ባልተባልነው ነገር አምነን እኛን አይነካንም የሚል አጉል የሆነ ከእምነትም ሊቆጠር የማይችል የሌለ ትምክት። እንደ መጽሐፍ ቅዱሱ ከሆነ አይሁዶች ነቢያቱ ሲተነብዩ ችግር ይመጣባቸዋል ሲሏቸው እኛን አይነካንም ሲሉ ከተሞቻቸው እየተወረሩ መጥተው ኢየሩሳሌም ጋር ባቢሎናውያን ሲደርሱ መቅደሱ ስላለ የቃል ኪዳን ታቦቱ ስላለ አሳልፎ አይሰጠንም ሲሉ እግዚአብሔር አሳልፎ ሰጥቷቸዋል። ስለዚህ አንድ ህዝብ በእግዚአብሔር መታመኑ ተገቢ ቢሆንም እግዚአብሔር እመኑ ባላለው ነገር ማመን ደግሞ ተገቢ አይደለም። ስለዚህ በዚህ ጉዳይ ላይ በዚህ በሽታ ላይ በተለይ እኛን አይነካንም የሚሉ ሰዎችና አይነካችሁ እንደፈለጋችሁ ሁኑ፣ ተቃቀፉ፣ ተጨባበጡ የሚሉ ደግሞ ሰዎች በሃይማኖት ስምም የሚናገሩ ስላሉ
ከዛ መጠንቀቅ በጣም አስፈላጊ ነው። ሁለተኛው ቸልተኝነት ነው። ምንም እንዳልተፈጠረ ወደ ክፍለ ሀገር ሄጄ ነበር ባጭር ቀናት ውስጥ እኔ እዛ እንዳውም ይጠነቀቃሉ እንዳየሁት ከሆነ ምንም እንዳልተፈጠረ መሆንም ለአደጋ ያጋልጠናል። ሶስተኛ ከሚገባ በላይ መደንገጥም ደግሞ ለሌላ አደጋ ያጋልጠናል። ስለዚህ ክፉ ቀን በሚመጣበት ጊዜ በተለይም አሁን ይሄ በሽታ የዓለምን ሀያላን መንግስታት በሁሉ ደረጃ የደረጁትን መንግስታት አቅም የከለከለ የነሳ ስለሆነ ምናልባት አንድ የእስራኤል ንጉስ እንዳለው ሶስት ሰራዊት የሶስት አገር ሰራዊት ሲመጣበት ይህንን የመጣብንን ታላቅ ሰራዊት መቃወም አንችልም፣ ምን እንደምናደርግም አናውቅም። ነገር ግን አይኖቻችን ወደ አንተ ናቸው። የእግዚአብሔር ባሪያ ዳዊትም እንዳለው አይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ይሄ የእግዚአብሔርን ኃይል ሉዓላዊነት የሚያሳይ ነው በአንድ በኩል ይሄ በሽታ። ስለዚህ ከመቼውም በላይ ወደ እግዚአብሔር መመለስ አለብን፣ እኛም እዚህ የምንጸልየውም ጭምር ማለት ነው። ስለ ነነዌ ሰዎች እኔም ሳስብ ስለነበር አንድ ቃል ብቻ ልናገር። የነነዌ ሰዎች እግዚአብሔር ይማራቸው። የነነዌ ሰዎች ከክፉ ስራቸው እንደተመለሱ እግዚአብሔር ተግባራቸውን አየ ነው የሚለው። በአፍ አይደለም የምንመለሰው፣ ከክፉ ነገር ፖለቲከኞቻችንም ተመለሱ፣ ይመለሱ፣ ሃይማኖተኞች ይመለሱ፣ አክቲቪስቶች ይመለሱ፣ ሁላችንም ከክፉ መንገዳችን ከልብ እንመለስ። ከልብ ከተመለስ ወደ እግዚአብሔር ከጮህ እግዚአብሔር ምሕረት ያደርግልናል። በዚች ምድር እኔ እንኳን ሳውቅ ከደርግ ዘመን ጀምሮ ብዙ ደም ፈሷል። እዚህ ምድር ላይ በጣም ብዙ ደም፣ ብዙ እናቶች አልቅሰዋል፣ ልጅ ባልወለድኩ ብለው አልቅሰዋል። ሰው ለሬሳ ገንዘብ ከፍሏል። በቅርብ ጊዜያት የሚሆኑትን እናውቃለን። ብዙ ግፍ፣ ብዙ ደም ሌላ ጠላት ሳያደርግብን እኛ እርስ በርሳችን አድርገናል። ስለዚህ ሁላችንም ማንም ጻድቅ ስለሌለ መጽሐፉ እንደሚል ሁሉ ኃጢአትን ስለሰራ የእግዚአብሔር ክብር ስለጎደለው ለዚህ ነው መድኃኔዓለም ክርስቶስ ወደዚህ ዓለም መምጣት ያስፈለገውና ሁሉ ሰው በእጁ ካለው ክፉ ስራ መመለስ አለበት። የነነዌ ሰዎች የተማሩት በአፍ ስለተናገሩና ስላለቀሱ ብቻ አይደለም። ከንጉሱ ጀምሮ እስከ መጨረሻው ሰው ድረስ እንስሳት ጭምር እንዳይቀምሱ ወደ እግዚአብሔር ሲጩ ምናልባት ይቅር ይለን ይሆናል። አሶራውያን እጅግ ጨካኞች ናቸው። ታሪካቸው እንደሚነግረን ሰውን በቁም በሕይወት እያለ የሚገፉ ሰዎች ናቸው። ንስሐ ሲገቡ ሲመለሱ ግን እግዚአብሔር ምሕረት እንዳደረገ የእግዚአብሔር ምሕረት ለሁላችን ለዚህ ምድር ይሁን። ይሄን በሽታ ማቆም መከልከል የሚችል እግዚአብሔር ብቻ ነው። በዚህ ጊዜ እኔ በተለይ መጸለይ የምፈልገው ለሐኪሞች፣ ለነርሶች፣ ለጤና ረዳቶች እነዚህ ሰዎች በተለያየ መንገድ በሕክምና ባሉ የሕክምና ሆስፒታሎችና ጤና ጣቢያዎችም ይሁን እነሱ ጋር ቅርብ ያሉ ሰዎች ለዚህ አደጋ ጭምር እነሱም የተጋለጡ ስለሆኑ ሁላችንም ትንሽ ጎንበስ ብለን ለእነሱ እንድንጸልይ ያሳስባለሁ። አቤቱ የሰማይ አምላክ እግዚአብሔር ሆይ እንለምንሃለን። ኃይል ያንተ ነው፣ ጉልበት ያንተ ነው፣ ስልጣንም ያንተ ነው። መፈወስ የምትችል አንተ ነህ። በዚህ ጊዜ ጸልያለሁ ያንተ ረድኤት በተለይ በኮሮና ቫይረስ ተጠርጥረው በመቆያ ያሉትና የሚታከሙትን ሰዎች የሚያገለግሉ በአገሪቷ ያሉ ሐኪሞቻችንን አቤቱ አንተ ጠብቃቸው። እነሱ ለራሳቸው ማድረግ የሚችሉት ጥንቃቄ እንደተጠበቀ ሆኖ ከእነሱ በላይ አንተ ልትጠብቃቸው ለእነሱ ጸልያለሁ። በዚህ ጊዜ ይሄ ጤንነትን፣ ኢኮኖሚን፣ የአገርን እድገት ጭምር የሚገታ አደገኛ በሽታ አቤቱ አንተ ውሰድልን። አቤቱ አንተ ይሄን ጉዳይ በአጭር እንድትቋጭልን እንድታቆምልን አንተን እንለምንሃለን። ኃይልም ስልጣንም መንግሥትም ያንተ ነውና በጌታ በኢየሱስ ስም አሜን።